السلام عليكم ورحمة الله وبركاته. ودنا يتكبراتشو يزيد تيوب تكتاتايوش اللي يتناتشو زاري كورس مسارا لن زاري مسارا وفلنو لسوم يزاقا جو تالا زيقا اندام تملكة توتا تالا زيقا انقلالا لن سكورا لن زيقا دمو باكينك باودارا لن فانيلا لن مالك زيقا كيبيا لن እኔ እረስቸው ሳላቀለጥኩትም አሁን ነው ማቀልጠው ሙሉውን ነው መጠቀመው ማለት ነው። ይሄንን ቂቤ ሙሉውን ተጠቀማለሁኝ። እናንተ እንደ ፍላጎታችሁ የሱካር አቁም እንደ ፍላጎታችሁ ጣፋጭ የሚፈልግ ሰው ካለ ሱካሩን ጨመር ማድረግ ይችላል። ለኔ ግን በቂ ነው ያዘጋጀሁትኝ ማለት ነው። አሁን ቂቤውን አቀልጠዋለሁ። እሺ ተመልካቾቼ እንደዚህ ቂቤውን ያቀለጥኩትኝ ነው። ያው እኔ ሳላውጣው ስለቀረው ነው እረስቸው ነው። እናንተ ለመሳሰል ስትፈልጉ ቀድማችሁ መውጣት አለባችሁ። እሳቱ ብዙ እንዲወደው አልፈልግም። ቂቤውን እንዲቀልጥ ነው እንጂ እንዲያቃጥለው ስለማልፈልግ ያው አውጥቼው እንደዚህ በጋለው ብቻ ነው ለማቅለጥ መሞክረው። ከዛ እንደዚህ ለብ ያረኩኝ ነው ማቀልጠው። አሁን እሳቱ ሞቅ ሲልብኝ አውጣዋለሁ ማለት ነው። ቂቤውን ለማቅለጥ ነው መጀመሪያ ከፍርጅ አውጥተን ውጭ ላይ ብናስቀምጠው አሪፍ ነው ራሱ ይቀልጣል ማለት ነው። እንደዚህ ማድረግ አይተበቅብናል። ኦኬ አሁን መጋል ሲጀምር አወጣዋለሁ ለምን ቂቤው እንዲቃጠል ስለማልፈልግ ማለት ነው። እንደዚህ ያደረኩኝ አቀልጠዋለሁ። ያው ቂቤን እንደዚህ አቀልጨዋለሁ አቀልጠዋለሁ። አሁን እዚህ ጋር ያዘጋጀሁት ወዛ ላይ እንቁላሌን ሰብራለሁ። እሺ እንቁላሌን ሰብራለሁ። እዚህ ጋር መጠኑን እንዴት እናውቅ? እንደፈለጋችሁ ነው ማለት የምትሰሩት ብዛት ይወስነዋል ማለት ነው። ለኔ የምሰራው ብዛት ይሄ ይበቃል። ከዛ እንቁላል እንደዚህ አርገን እንመታለን። እሺ ስኳራችንን እንጨምራለን። ቫኒላ እንጨምራለን። ኦኬ ቫኒላ እንጨምራለን። አሁን ያቀለጥኩትን ቂቤ እጨምራለሁ ማለት ነው። ውሃ እንጠቀምም እኔ ውሃ እንጠቀምም እንጠቀመው ከዚህ በኋላ ወተት ነው። በድቄታችን የሚበቃውን ያክል እጨምራለሁ። እሺ አሁን ወተቴን እጨምራለሁ ማለት ነው። ግምቱን እንደ ፍላጎታችሁ ነው እንደ ድቄታችሁ ብዛት ነው። እኔ ድቄት እዚህ ጋር አዘጋጅቻለሁኝ። ስለዚህ ዱቄት የእናንተ የምትሰሩት ብዛቱ ይወስነዋል ማለት ነው። አብዛታችሁ የምትሰሩ ከሆነ ከእንቁላሉም ለጨመር ወተቱንም ለጨመር ቂቤውንም ለጨመር ትንሽ የምትሰሩ ከሆነ ደግሞ ያው አሁን ያዘጋጀሁት በቂ ነው ማለት ነው። እንደምትሰሩት ብዛት ይወሰናል። አሁን ዱቄቴን አደርጋለሁ። ዱቄቱን እየቀነስኩ እያየሁ እየመታሁት ነው የምጨምረው። እሺ አሁን እንደዚህ ባኪንግ ፓውደር ጨምርበታለሁ። ከዛ እንደዚህ መተውና ተመልሼ እመጣለሁ። እሺ እኔ አሁን ዱቄቴን ጨምሬ መትቼዋለሁ። ያው እንደዚህ እስከሚሆን ድረስ ማለት ነው። ብዙም አይቀጥንም። ከዚህ ደግሞ ትንሽ ወፈር ቢልም ችግር አያመጣም። ግን ለኔ እንደዚህ ይበቃኛል። እኔ ደስ ነው ሞቶ ማለት ነው። እሺ በዛ ብዙ በደንብ የታያችሁ ስላልመሰለኝ ነው ይሄን ይመስላል።
ቅጥነቱ ማለት ነው። ከዚህ በታች መቅጠን የለበትም። እሺ፣ ከዛ የምሰራበትን እስከማግለው ድረስ እንደዚህ ዘግቼ ትንሽ አስቀምጠዋለሁ ማለት ነው። እሺ ተመልካቾቼ፣ አሁን ለምንሰራው ይሄ ያስፈልገናል፣ መጋገሪያው ማለት ነው። ይታያቸዋል። አዎ ይሄ ነው መጋገሪያው፣ ይሄ ያስፈልገናል ማለት ነው። ስለዚህ እኔ አሁን ይሄ እስከሚግልልኝ ድረስ ለኩሸዋለሁኝ፣ እስከሚግልልኝ ይጠብቃለሁ። ከዛ ደግሞ እንጋግረዋለን ማለት ነው። እሺ ተመልካቾቼ፣ አሁን ግሎልኛል። ከዛ እንደዚህ እንዘጋዋለን። እሺ ተመልካቾቼ፣ አሁን ይሄንን መስሏል፣ አውጥቼዋለሁኝ። በስሏል። ሊጡ በደንብ በጣም መቅጠን የለበትም፣ ትንሽ ወፈር ነው ማለት ያለበት። እኔ ካደረግኩት እንዳታቀጥኑት ማለት ነው፣ እንዳይቀጥንባችሁ። ከቀጠነ እንደዚህ ስንሰራው ሊጡን ይደፋብናል። እንደዚህ ስንዘጋው ሊጡ ወደ ውጭ ወጣና ይፈሳል ማለት ነው፣ ሊጡ ሲቀጥ። ስለዚህ ያ እንዳይሆን ሊጡን ወፈር ነው ማድረግ ያለብን ማለት ነው። ያው እንደዚህ አርጎ አንስቶታል። በቃ እንደዚህ እያደረግን መጋገር ነው። ይሄ እንደዚህ ባዶ ባዶ መቅረቱ ምንም ችግር የለም፣ ስንዘጋው ራሱ ያዳርሰዋል ማለት ነው። እሺ ተመልካቾቼ፣ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። ቀላል አሰራር ነው፣ ሰርታችሁ ሞክሩት። ሌላው ሰብስክራይብ ላደረጋችሁኝ ሁላችሁንም አመሰግናለሁኝ። በርች ለምትሉኝ ለምታበረታቱኝ ሁሉ እጅግ አድርጌ አመሰግናለሁኝ። ጀዛኩሙላሁ ኸይራን። እንዲሁም ደግሞ ሰብስክራይብ አድርጋችሁ ሰብስክራይብ የምታነሱም ጀዛኩሙላሁ ኸይራን፣ አመሰግናለሁ ሁላችሁንም ማለት ነው።